የዮና ልጅ ስምዖን ሆይ ትወደኛለህን ሲል ጌታችን ኢየሱስ ክርስቶስ ጴጥሮስን ጠይቆታል። ጴጥሮስም ጌታ ሆይ እንደምወድህ አንተ ታውቃለህ ብሎታል። ጌታችን መድኃኒታችን ኢየሱስ ክርስቶስም ጴጥሮስን ይህንን ጥያቄ 3 ጊዜ ጠይቆ ትእዛዝን አዘዙታል። የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ላይ በዚህ አምላካዊ ቃል መሰረት መእመናንን በቅድስት ቤተ ክርስቲያን ጥላ ስር መጠበቅና ለመንግስቱ ማብቃት የካህናት ኃላፊነት ነው። ይህንን ኃላፊነት ከሚወጡ ካህናት አባቶች መካከል ወደ ሲዳማ ሀገረ ስብከት እንድንመለከት ያደረጉን አንድ አባት አሉ። ሊቀ ትጉሃን ቀሲስ ደረጀ ሚደቅሶ በዓለም ጤና ደብረ መድኃኒት መድኃኔዓለም ቤተ ክርስቲያን የመንፈስ ቅዱስ ልጅነትን አገኝተዋል። በዚያው ደብር ከሰንበት ትምህርት ቤት ጀምሮ እስከ ዲቁና ድረስ አገልግለዋል። ዛሬ ከመድረሳቸው በፊት አገልግሎታቸውን ሲያስታውሱ የመጡበትን መንገድ እንዲህ አጫወቱን። የዚህ የዘመናዊ ትምህርቱንም መንፈሳዊ ትምህርቱንም ጎን ለጎን ነበር ማካሄደው። በዛን ሰዓት በእውነት አሁን አርፈዋል። ሁል ጊዜ በቃለ መጠየቂያ ውስጥ የማረሳቸው ርዕሰ ደብር መሪጌታ ያለው የሚባሉ አሉ። ይሄ መንፈሳዊውን ትምህርት ያስተማሩ እሳቸው ናቸው። የአብነት ትምህርት ማለት ነው። እና ከዛ የአብነት ትምህርቱን የተማርን እንግዲህ ጎን ለጎን ሃይስኩሉንም አልፈን ወደ ዩኒቨርሲቲም መተን አልተውነው ነበር እና በ1990 ዓመተ ምህረት ነው ድቁና የተቀበልኩት። እንግዲህ በሰንበት ትምህርት ቤት ውስጥ ቆይቼ ማለት ነው። ሌላው እንደውም ማረሳቸው አሁን እንደውም ጎረቤታችን ናቸው። የኔን ታሪክ መናገር የሚችሉ በህይወት ያሉ መልአከ መንክራት ጌቱ የሚባሉ በዚህ በመቂ አስተዳዳሪ ናቸው። የማርያምና የሚካኤል ይመስለኛል። እሳቸው ናቸው ደብረ ሊባኖስ ድረስ ደብዳቤ ይዘው ከዓለም ጤና ክህነት እንድቀበል የድቁናውን እንድቀበል ያደረጉት እና በዛ ሂደት በጣም ከኔ ጋራ የለፉትን ልፋት ነግራቸው አልችልም። ምክንያቱም ብዙ ነገሮችን አልፈዋል። ብዙ ቻሌንጆች ነበሩ። በነገራችን ላይ ያው ድቁና ለመቀበል ያው እንግዲህ ጠላት መጥፎ አይደል። ስለዚህ እሳቸው ግን እንደምንም ስለሚያውቁ የቤተ ክህነትንም ነገር ስለሚረዱ ያለውን ነገር አልፈው ነው መጨረሻ ላይ ተመዝግቤ ተፈትኜ እንዳልፍ የእሳቸው አስተዋጽኦ እኔ በእውነት በዚሁ አጋጣሚ ላመሰግናቸው ፈልጋለሁ እና የእሳቸው ድካም ሆኖ ድቁና ተቀበልኩ ማለት ነው። ከዛ እንግዲህ ድቁና ከተቀበልኩ በኋላ ጎን ለጎን ቅድም እንደነገርኳቸው የዩኒቨርሲቲ ትምህርቴንም ጨርሼ ዓለም ጤና እያገለገልኩ ነበር። ከዛ በፊት በሰበካውም በምንም እኔ እሳትፋለሁ፣ ልጅም ብሆን በሰንበት ትምህርት ቤትም ላይ። ከዛ አርቤጎና ቅዱስ ጊዮርጊስ ቤተክርስቲያን ደግሞ ያው በመንግስት ስራ ተቀጠሩ ማለት ነው እና በትሩፋት በድቁና እያገለገልኩ ለስድስት ዓመት ቆየሁ። ምእመናኑን በማስተማር ደረጃም በእውነት የግቢ ጉባኤ ማህበረ ቅዱሳን አባላትንም ከማፍራት አንጻር ያው እንደው መሪ ነኝ ማለት ይቻላል። በዛ እንትንና ትልቅ ታሪክ ነው ያለው። ቀጥሎ ለሰባት ዓመት እንደገና ደግሞ እዚህ ዳራ ቀባዶ የምትባላለች ዲላ አጠገብ እዛ ደግሞ ለሰባት ዓመት የሰበካው ጸሐፊም በመሆንና ማህበረ ካህናትም ጋር ከሁሉም ጋር ያው በስምምነት ነው የምሰራውና እዛ እንግዲህ ድቁና ስለነበረ ሌላ አይነት አገልግሎት አልሰጥም ነበር። መስበክ ነው መቀደስ ነው። ነገር ግን በጣም የክህነቱ ነገር ማሳደግና ምእመናን ላይ መስራት እንዳለብኝ ይሰማኝ ነበር። ቁጭት ነበረብኝ በእውነት። ሰንበት ትምህርት ቤትም ውስጥ ሆኜ ዲያቆንም ከሆንኩ በኋላ ይሄ መስመር ውስጥ ከገባው በኋላ የኔ ህልም ይሄ ነበር፣ ምእመናን ላይ መስራት የሚለውን ነው ትኩረቴና ከዛ በኋላ በእውነት እኚህ ርዕሰ ደብር ያልኳቸው መሪጌታ ያለው ዓለም ጤና ሲሄድ እንድቀድስ ይጋብዙኛል። አስተዳዳሪዎቹ እየነገሩ እነሱ ስለሚለዋወጡ አያውቁኝም፣ እሳቸው ግን ያውቁኛል። እና ከዕለታት አንድ ቀን እንደተለመደው እሳቸው በቅስና ይገባል ብለው ነበር ያሰቡት። እኔ ግን በድቁና ገባሁ። ከ18 ዓመት በኋላ ማለት በድቁና አገልግሎት። ከዛ በድቁና ገብቼ ስወጣ በጣም ቅር አላቸው። እኔ ደግሞ ያበላሸሁት ነገር አለ ወይ ብዬ ጠየኳቸው። ቅስና አልተቀበልክም ወይ? አዎ አልተቀበልኩም። 50 ዓመት ይሙላኝ። እኔ የሆነ ካልኩሌሽን አለኝ። 50 ምን 50 ዓመት ነው? ብፁዕነታቸው አቡነ ገብርኤል ባሉበት ሀገረ ስብከት የተባረኩ አባት፣ በእውነት ቅዱስ አባት፣ የተማሩ አባት ከአንተ ጋር እንደውም ይስማማሉ እና የወንጌላዊ ሐዋርያ ናቸው እና ቀጥ ብለ ሄደ ተፈተንና እሳቸው ጋር ቅስናን ተቀበላሉ። በረከታቸው ይደርብንና
በሁለት ሺ ስድስት ዓመተ ምሕረት ስልጣነ ክህነት በሰጧቸው በብፁዕ አቡነ ገብርኤል መመሪያ መሰረት ምእመናን ላይ የመስራት ቁጭቴን መወጣት ጀመርኩ የሚሉት እኚህ አባት በአስር ሺህ የሚቆጠሩ ልጆች አሉኝ ይላሉ። በመጀመሪያ ቀን ስንገናኝ ደስ አላቸው። የመንግስት ሰራተኛ ነው? ምን ውስጥ ነው የምሰራው? ግብርና ቢሮ ነው የምሰራው። ታዲያ ለምንድን ነው ሰው የምትልክብኝ? እኔ ብፁዕ አቡነ ገብርኤል እኮ የተማረ ሰው ካለ ደስ ይለኛል። እና ትፈተናለህ እንደ ማንኛውም። በዚህኛው ደግሞ በዘመናዊ መማር ደስ ብሎኛል በጣም አሁን ልቤ ውስጥ ገብተሃል። ስለዚህ ብለው ፈተኑ። እዚሁ ግቢ ማለት ነው። አለፍኩኝ። በጣም የሚገርማቸው ነገር ደስ ነው ያላቸው። ስራ አስኪያጁ ነበሩ በዛን ሰዓት የነበሩት የሀገረ ስብከቱ የአስተዳዳሪ ነበሩ የእኛ ደብር ደግሞ እኚህ ከዚህ በኋላ ቀሲስ ደረጀ ተብለዋል እና በቀጥታ በቃ ቅዳሴውንም ስብከቱንም በቃ ማገልገል የሚገባቸውን የቤተ ክርስቲያን አገልግሎት ይስጡ በትሩፋት ማለት እንግዲህ መንግስት ሰራተኛ ስለሆንኩ ማለት። ከዛ በኋላ እነሱን ሸኝተው መቼም የማረሳው በእውነት የእሳቸው በረከት ይደርብኝና ቀሲስ ደረጀ እንደው ውስጤ ደስ ብሎታል፣ መንፈሴ ይወደዋል። እኔ የተጠማሁት ሌላ ነገር አይደለም፣ ምእመኖች ላይ እንድትሰራ በጣም እፈልጋለሁ። እንደው አስር ሰው እንዳንተ አይነት ሀገረ ስብከቴ ላይ ባገኝ እኔ እድለኛ ነኝ። እኔ የተጠማሁት ይሄ ስለሆነ ይሄን ክህነት ስሰጥህ በእውነት ይሄን ተስፋ በማድረግ ነው እና ምእመናን ላይ እንደምትሰራ የጠፉትን እንድትመልስ ያሉትን እንድታጸና የንስሐ አባት ሆነ ጥሩ የንስሐ አባት ሞዴል አርአያ ሆነ እንደው ማየት ነው የምፈልገው አሉኝ። እኔም ደግሞ ያው በወቅቱ አኮራወታለሁ አልኳቸው። እግዚአብሔርን አጋዥ አድርጌ ውስጥ የነበረ አላልኳችሁም? ያው ቁጭቱ ነበረ፣ ፍላጎቱ ነበረ። እሳቸው ደግሞ በዚህ ደረጃ ያው ደስ ብሏቸው ወደውኝ ክህነቱን ከሰጡ በኋላ መመሪያ ሲሰጡኝ በጣም አጋዥ ናቸው እና ብፁዕነታቸው በእውነት እሺ ያልኳቸው በጣም ያለበለዚያ ግን እከታተልሃለሁ ክህነትህን ነው የሚይዘው። እኔ እንድትሰራ የምፈልገው በምእመናን ላይ የቤተክርስቲያኑ አገልግሎት እንደተጠበቀውን ዋና ስራ ሊሆን የሚገባው እሱ ነው አሉ። እኔ በቁጭቴ ላይ እንደገና ደግሞ እሳቸው ጨመሩልኝ ማለት ነው። ከዛን ጊዜ ጀምሮ ነው እንግዲህ የንስሐ ልጅ መያዝ አለብኝ። የንስሐ ልጆችን ሲይዝ ግን እንደ ማንኛውም ካህን ሳይሆን የቤተ ክርስቲያኒቷን መስፈርት ብዙ ሰዎች ብዙም ትዝ አይላቸውም። እኔ ግን እነዚህን መስፈርቶች የሚያሟሉትን ብቻ ነው የምቀበለው። ምክንያቱም ብዙ የንስሐ አባቶች ስላሉ እኔ መሻማት የለብኝም። ወደ ምስጢራት ሊቀርቡ የሚችሉትን እያስተማርኳቸውም ቢሆን ወደ ምስጢራት ሊቀርቡ የሚችሉ ሊድኑ የሚችሉ በተለይ ወጣት ላይ ትኩረት አድርጌ መስራት አለብኝ የሚል አቋም ያስኩኝ። በዚህ አይነት ሁኔታ ለመጀመሪያ ጊዜ በአመቱ መጨረሻ 2006 በተቀበልኩበት አመት ማለት ነው 50 ነበሩ። እንግዲህ ከዛ ነው እያደገ መጣና አሁን 2000 አባወራ ማወራና ከነ ልጆቻቸው ከነ ቤተሰቦቻቸው 10,000ውን ነው በዚህ ሰዓት እየመራ ያለሁት። ከሌላ ቤተ እምነት የተመለሱ በርካታ ልጆች ያሏቸው ሊቀ ትጉሃን ቀሲስ ደረጀ ትዳር የሁሉ ነገር መሰረት በመሆኑ በጥልቅ መስራት ይገባል ይላሉ። በዚህ ዙሪያ እሳቸውም የሚያደርጉት እንዲሁ ነው። ከዛ በተረፈ ከጮኛነት ዘመንም ይሁን በጋብቻ ውስጥ ሳሉ ግጭት ቢፈጠር ራሳቸው እንዲፈቱ ነው የመጀመሪያው ክራይቴሪያ። ራሳቸው መፍታት አቅቷቸው ከሆነ ግን እኔ ነኝ ጣልቃ መገባው ማስታረቃቸው ነኝ። በዚህ ቃል መግባት አለባቸው። ሌላ ዘመድ፣ ጓደኛ፣ ሌላ ሽማግሌ መሀል አልገባም። ብቻዬን ነው ማስታረቀው። እስካሁንም እያደረግኩ ያለሁትና ውጤታማም የሆንኩት በዚህ መስመር ስለሆነ ይሄ አንዱ ክራይቴሪያ ነው። ከሌላ ቤተ እምነት ጋር ጋብቻ እንዲህ አይነት ቀልዶች የሉም እኔ ጋ። ድንገት እጮኝነት ተጀምሮ ወይም ጋብቻ ውስጥ ከገቡ ግን መቼም አንጥላቸውም እና አንደኛ ቆሮንቶስ ምዕራፍ 7 ላይ እንደሚለው በአንዱ አንዱ በአንዱ ሊድን ስለሚችል አምጧቸውና እናጠምቃለን፣ እናስተምራቸዋለን፣ እናጠምቃቸዋለን። ከዛ በኋላ ያው ትዳራችሁ ይቀጥላል። አንዱ ክራይቴሪያ ነው። እንደውም በጣም የሚገርማችሁ በዚህ አጋጣሚ ብዙዎቹ የተሳካላቸው ነበሩ። ሴቶችም የሌላውን ቤተ እምነት ያመጡበት፣ ወንዶችም የሌላውን ቤተ እምነት አምጥተው የተሳካላቸው አሉ። በዚህ በጣም ነው የሚወዱኝ ማለት ነው። ራሱ የሌላው ቤተ እምነት እንደዚህ አይነት አባት አለው ወይ? ሌላው እኮ እንደው ሊሰማም አይፈልግም። እሱ ግን በዚህ አይነት መልኩ እኛ በእውነት ትምህርቱን ተምረን እንጠመቃለን። ዋናው እውነተኛ እምነት ነው የምንፈልገው እንጂ ሌላ ምንም አንፈልግም ብለው የሚገርማችሁ በዚህ አይነት መልኩ ወደ 10-12 የሚሆኑ ከሌላ ቤተ እምነት በጋብቻ ከእኛ ልጆች ጋር ተጣምረው እንግዲህ የኔ በሚስጥራት ነው ንስሐ ይገባሉ። ከዛ በኋላ ንስሐ ገብተው በቁርባን ወይም በተክሊል ድንግልና ካለ በተክሊል ነው የሚጋቡት እና ወደ 12
አስራ አንድ ይሆናሉ ከሌላ ቤተም እየሰሩ ያሉት ሰው ላይ ስለሆነ አብሮ መሳተፍ ተገቢ ነው በሚል ያላቸውን እንግስቃሴ ስፋት ለማየት ሲያያለው በጣም እጅግ ሰፊ የሆነ ያባትና የልጅ እንግስቃሴን ያደረጉት በስልጣና ደረጃ በትዳር ዙሪያ ለስድስት ቀናት ወይም ደግሞ ለሁለት ሳምንት በሳምንት 3 ቀን ከሳቸው ጋር ተመካክረን እስካሁንም ያደረግነው እንገኛለን እና በዚህ እንቅስቃሴ በጣም ብዙዎች ወደ ንሳ ሲመጡ ወደ ስጋው ደሙ ሲመጡ ወደ ቤተክርስቲያን ሲመጡ ለማየት ችያለሁ። ይሄ ቤተክርስቲያን የምትፈልገው ትልቁ ቁም ነገር ነው። ብዙዎቻችን እግዚአብሔርን ባንድ አቅጣጫ ብቻ ነው እናስበው። ከኃጢአት ከበደላችን የተነሳ እንደሚፈርድብን ያስተዳደር የበላይ ኃላፊ አድርገን ብቻ ነው እናስበው። ከዛ የተነሳ ለንስሐ ለስጋው ደሙ ብዙዎቻችን ፈሪዎች ነን። ለንስሐ ለስጋው ደሙ አልነበረም ፈሪ መሆን የነበረብን። ፈሪ መሆን የነበረብን ለምን ሰራው ኃጢአት ነው የነበረው። ከሌላ ቤተ እምነት ወደ ቅድስቲቱ ኦርቶዶክስ ተዋህዶ ቤተክርስቲያን የተመለሱና በቤቱ የነበሩ ግን በሚስጥራት የማይሳተፉ ልጆቻቸውን እንዴት ባለ መንገድ እንደሚያስተምሩም ያስረዳሉ። በዚህ አጋጣሚ የሚገርማችሁ በዚህ አመት ብቻ 13 የሌላ ቤተ እምነት ሰዎች ወደ ነው መጣዋል። አሁን ከመላቹ ከጋብቻው ውጪ ማለት ነው። በ10 አመት ውስጥ 119 ደርሷል። ይሄ እንግዲህ የዚህ ሰንበት ትምህርት ቤት የገብርኤል ሰንበት ትምህርት ቤትም ያስተምሩና ለኔ ነው የሚያመጡት። እነዛንም ጨምሬ ነውና በጣም የሚገርማችሁ ሁለት ፓስተሮች ታዋቂ ፓስተሮች መጣዋል። ለምሳሌ ያህል ፍቅረ ስላሴን ልታቁት ይችላልላችሁ። ዮናታን ቀኝ እጅ የነበረው አሁንም ጸንቶ ነው ያለው። በእውነት እሱ ብዙዎችን መልሷል። እሱ አማካይነት ብዙዎች መጥተዋል። ስለዚህ እነሱንም በዚህ ከሌላ በረት ያሉ በሚለው ክርስቶስ ከሌላ በረትም አሉኝ የሚለውንም ሁሉም ነው ማስገባው እንጂ እኔን ንስሐ ልጅ ብቻ አይደለም በነገራችን ላይ። እና እንደዚህ አይነት ክራይቴሪያዎች እንግዲህ ከሌላ ቤተ እምነትም ጋር ተያይዞ ግንኙነት በሚፈጠርበት ሰዓት በምን አግባብ መሄድ አለባቸው የሚለውን በስነ ስርዓት ካነበብኩት አንጻር እያስረዳኋቸው ሳላስደነግጣቸው ወደ ሚስጥራት ወደ ንስሐው እንዲመጡና በቅዱስ ቁርባን ጋብቻቸው እንዲፈጽሙ አደርጋቸዋለሁና እንግዲህ ከዚህ የተነሳ ነው አሁን ብዙዎቹ ወጣቶችም ብዙዎች ባለስልጣናት በጣም እዚህ ላይ በእውነት ባነሳ ሁለት ባለስልጣናት ሌሎችም አሉ ወደ 20 የሚሆኑ በቢሮ ኃላፊነትና በመከተል ቢሮ ኃላፊነት ወደ 20 ይሆናሉ። ሁለቱ ግን ነጥረው የወጡ በትልቅ ደረጃ በሀገሪቷ እገሌ ነው ማለት ስለማልፈልግ ነውና በፊት የንስሐ ህይወት ያልነበራቸው በዚህ ክራይቴሪያ ምክንያት ንስሐ የገቡ ስጋና ደሙን የተቀበሉ በእውነት ፖለቲከኛ በዚህ ደረጃ ሲቀረጽ አስቡት። እንግዲህ ይሄ ዝም ብሎ ሳይሆን በድካም ነው በልፋት ነው። በ2014 ዓመተ ምህረት በብፁዕ አቡነ ዮሴፍ የሲዳማ ሀገረ ስብከት ሊቀ ጳጳስ ሊቀ ትጉሃን የሚል የማዕረግ ስያሜ የተሰጣቸው ቀሲስ ደረጀ ሚደቅሶ 10,000 ያህል ምእመናንን በአባትነት መምራት ያስቻለኝ ስራው የእግዚአብሔር በመሆኑ ነው ይላሉ። እውነት ይሄ ቁጥር እንደበዛ እኔ ይገባኛል። ግን ምን መሰላችሁ ችግሩ፣ እውነት ለመናገር ወጣቱ በተለይ በጣም የሚያደምጠው የለም የሚሰማው የለም። እንደው የነገ ተስፋም የሚመስለው አንዳንዱ የለምና ምስጢራትን መካፈል ይፈልጋል። ወጣቱ ንስሐ መግባት ይፈልጋል። ከጭንቀቱ መገላገል ይፈልጋል። ይህንን ግን ብዙዎቹ ገና ነህ ነው የሚሏቸው። ስለዚህ እነሱ ደግሞ ይህን አይፈልጉም። ገና ነህ የሚባል ነገር አይፈልጉም። እኔም አልፈልግም። ስለዚህ ቁጭት ስለነበረኝ ቅድም እንዳልኳችሁ ወደ እኔ ነው ሮጠው የሚመጡት። ወዲያውኑ አንዱ ክራይቴሪያ ንስሐ ነው። በጣም ነው ደስ የሚላቸው። አሁን ይህን 10,000 እንደ ቁጥር ሰው እንትን ሲል ቀላል ይመስሏል። እኔ በእውነት የአብራኬ ልጅ የለችም። ይሄ አንዱ የእግዚአብሔር ምክንያት ይመስለኛል እንጂ አሁን ልጆች ቢኖሩ ይኖሮ ወደዛ ስለማደላ በዚህ ደረጃ ልሰራ አልችልም። ይህ እግዚአብሔር ፈቃድ ነው። ያሳደኳት ግን የአምስት ዓመት ህፃን ነበረች። እሷም ተባርካ ዩኒቨርሲቲ ልጨርስ አንድ ዓመት ነው የቀራት። ያን ያህል ቤተሰብ ውስጥ የሚያስቸግረኝ ስለሌለ ቀን ከሌሊት ነው የምሰራው ምእመኑ ላይ። በእውነት አሁን ዲላ ነው የምሰራው። አንድ ሁለት ዓመት ስለሚቀረኝ ለጡረታ እዚህም መድኃኔዓለም ቅድም እንደነገርኳችሁ እቺ ሁለቱ ዓመት ተከብራ ቀጥታ ወደ መደበኛ እንደምገባ ያው ቃል ስለገቡልኝ ነው ቅድም እንዳልኳችሁ። እና ተደውሎልኝ ከዲላ ተነስቼ እንደው የእግዚአብሔር ፈቃዱ አንዳንዴ 2 ሰዓት ይፈጃል መንገዱ። ያን ነው ካልኩሌት የማደርገው። መንገድ ላይ ምን ይገጥመኛል የሚል ነገር የለኝም። እግዚአብሔር ስለ መልካም ነገር እንደሚቀድም ስለማቅማል ቤቴ ሳልገባ ነው
ወደነዛ ወደ ምእመናኑ አንዳንድ እንደውም ከኔ ንሳልጆችም ውጪ እንደ ሪዘርቭ ነው ነው የምታዩ አንዳንድ አባቶች ሲጠፉባቸው ቀሲስ ደረጃ ያለው ነው ማንንም ይሁን ማን ኦርቶዶክሳዊ የሆነውን በእውነት ቶሎ ደርሼ ይፈልጉትን አገልግሎት ነው መሰጠውና እንደኔ አይነት ብዙ አባቶች ቢኖሩና ቢያግዙኝ ጥሩ ነው ግን በጣም ልፋትና ድካሙ ቀላል አይደለም ግን አቡነ ገብርኤል ቀድም እንዳልኳችሁ አሁንም አቡነ ዮሴፍም አጠናክረው በእውነት የሚገርማችሁ ነገር ነሳቸው ጋር ብዙ ሳልተዋወቅ ነው በእስራኤል ነው የተዋወቅ ነውና በ8ኛው ክብረ በዓል አሁን 10ኛው ላይ ዘንድሮምና ክብረው ነገ መተው ባዩት ነገር በሰሙት ነገር ቀድሞም ያረጋገጡ በነበረው ነገር በጣም ደስ ብሏቸው እንደ ልክ እንደ አቡነ ገብርኤል እኔም ከጎንነ ቢሮዬ ክፍት ነው አሁን የማንንም ምስክርነት አልፈልግም አንተ ይሄን ሁሉ ምእመናን ላይ እየሰራ በእውነት የኔ ህልም ይሄ ነው የኔ ፍላጎት ከዚህ በኋላ ምእመናን ላይ መስራት ነው መጋቤ ጥበባትን በዚህ አጋጣሚ በእውነት ሀገረ ስብከቱ ወረዳው የኛ አስተዳደር ያሉት እንዳለ ስበካ ጓይም ሁሉም ያግዘኛልና ከዛ እኔ ያልጠበቅኩት ነው እውነት ለመናገር አሁን እዚህ ነው መጥቻለሁ ይሄ አባታችሁ ደግሞ በጣም ትጋት ያለው አባት ነው መሬት ላይ ያለ የሚታይ ስራ ነው እየሰሩ ያለው ለዛውም ያኔ በትሩፋት ነውና በትሩፋት ለዛውም እና አባታችሁን ሊቀቱ ጓሃን ቀሲስ ደረጀ ብያችኋል 2014 ላይ ዛሬ 2 አመት ማለት ነው ነገም ብፁዕነታቸው ይኖራሉ በያስባሉ በአስረኛው አሁን በተለየ ሁኔታ ነው ያዘጋጀን ያለነውና አንዳንድ ሰው እንዴት የሁሉ ምእመናን ማኔጅ ያደርጋሉ የሚለው ነገር ለብዙዎች ጥያቄ ነው ለኔም ጥያቄ ነው ግን ስራው የእግዚአብሔር ስለሆነ ቀደም ያልኩት ብዙ ጫና በቤተሰብ ደረጃ ስለሌለ እግዚአብሔር ለዚህ ስለመረጠኝ እኔም ደግሞ ተግቼ ስለምሰራ ስልክ ብቻ መደወል ነው እነሱ ስልክ ካልደወሉ አንዱ ክራይቴሪያ ቀደም እንዳልኳችሁ ስልክ መደወል ሰዓት ማክበር እኔ ጋር ይታወቃል ምክንያቱም ፕሮግራም ነው የምሰጣቸው በጣም አስቸኳይ ነገር ካለ መሃል አስገባል አስቸኳይ ከሌለ ግን በተራቸው ነው ባለ ስልጣን ነው ትንሽ ነው ትልቅ ነው ደሃ ነው ባለ ጠጋ ነው የሚባል እኔ ጋር የለም ከዚህ አንፃር ነው የሚወዱኝና ንገርሞ አሁን እንዲሁ ዝም ብዬ ሳስበው ማለት መቼም ጠይቄ ሳይሆን 86ቱም ብሔረሰብ ውስጥ ያለ ከዚህ ከ10000 ውስጥ ወይም ከ2000 ውስጥ አለ ብዬ ነው ማምነው ነው ለምንድን ነው የመረጡኝ ብለን ስናስብ ስለምሰማቸው ነው ስሜታቸው የልብ ትርታቸውን ስለማወቅ ነው ወጣቱን በወጣትነት አረጋውያኑን ሌሎችንም ዳሃውንም ሌሎችን ማህበረሰብ እንዳለ አጠቃላይ እንደ እግዚአብሔር ሲረዳኝ ማመካከር ስልጣና መስጄ ስለነበረ በእውነት በዚያ አጋጣሚ ዲያቆን ሄኖክን አመሰግናለሁ እና ማህበረ ቅዱሳን ያንን ስልጣና ሰጥተውኝ ስለነበረ እሱም በጣም ረድቶኛል ዘመናዊ ትምርቴም ረድቶኛል በዚህ አይነት ሁኔታ እያንዳንዱ ማህበረሰብ ከህፃናት ጀምሮ እስከ ትልቅ ድረስ ለይቼ ስለማውቅና እነሱም ይፈልጉትን በዛ ፍላጎታቸው መሰረት ስለማስተናግዳቸው ነው የልጆቻቸው ቁጥር ብዛት ቢፈተናቸው እንኳ የተጠራሁት ለዚህ ነው በማለት በሚፈለጉበት ሰዓት ሁሉ ይገኛሉ እጅግ በጣም ከባድ ነው ዋጋ የከፈልኩ ነው ማንም ሊረዳ ይችላል 10 ሰው እኮ ያቃተዋል 100ማ ብዙ ግን ምን እናድርግ ወዴት እንሄድ ይያሉ እኔም በመልሳቸው ሌላ እምነት እንደሚከተሉ እርግጠኛ ወጣት ደግሞ ተስፋ ይቆርጣል በነገራችን ላይ ትሪት ካላደረጋችሁት በስተቀር የተበላ ነው እንደዚህ ነው ስለዚህ አንዳንድ አባቶች ወጣቶችን ከመያዝ አንፃር ችግር አለ እውነት ለመናገር እንደው ከአቅም አንፃር አንዳንዴ እንደ መለካ የሚታይባቸው ሁኔታዎች አሉ ይሄ ሲሪየስሊ ቤተ ክህነቱ እውነት ይሰራበታል ብዬ አስባለሁ ከዚህ በኋላ እና እንደዚህ አይነት ሆነው ነው የሚመጡት ወደኔ የት ልበትናቸው እነዚህ ልጆች በተቻለኝ መጠን እግዚአብሔር ለዚህ እስከመረጠኝ ጊዜ ድረስ ይሄ እኔ ጸጋ ከሆነ እስካሁን ምንም የተቸገርኩት ነገር የለም ይገርማቸዋል ግን ለእኔ በጣም እንቅልፍ እስከማጣ ድረስ ለሌት ይደወላል ለሊት አንዳንዴ መኪና ይዘው ከመጡ አብራቸው ሁሉ ሊሄድ ይችላል ታመው ሊሆን ይችላል ተጣልተው ሊሆን ይችላል ስለዚህ እንዳልከው ቀላል ስራ አይደለም ግን ኮሚትድ ሆነ በቃ ክራቱም ክነቱ ቀላል አይደለም ተወደኛለሁ እኮ ነው የተወደኛለህ እኮ እንት ስለሆነ እኔ ክርስቶስን መውደዴን ማረጋግጠው ይሄን ስራ ዲቮትድ ሆኜ ስሰራ ነው ያለበለዚያማ ዋጋዬን ከየት ነው ማገኘው በመጨረሻው ሰዓት እኮ አንተ በጎ አገልጋይ የምባለው እኮ በእንደዚህ አይነት መልኩ ሳልቀልድ በእያንዳንዷ ነፍስ ላይ ይገደዋል ክርስቶስ ስለዚህ በእውነት በእንደዚህ አይነት መልኩ ወስኜ በቁጭት ስለገባሁበት የአባቶች ድጋፍ ቀደም እንዳልኳችሁ ስላለ የወንድሞች ድጋፍ ስላለ በእንደዚህ አይነት መልኩ እያንዳንዱን ወጣቱን በወጣትነት
ጸባዩ ይለያያል ይታወቃል ከዘመኑም ጋር ከቴክኖሎጂውም ጋራ ከዛ ለማውጣት ያቺ ዘመናዊ ጠቅማኛለች እኔ ቴክኖሎጂውን ማወቀና ህፃናቱን እንደ ህፃናት በእውነት አሁን ሲሄድ ማን ፈጠራቸው ይላል ቤተሰብ ይደነቃል ብዙ ልጆች ተለውጣሉ ብዙ ልጆች ሰንበት ትምህርት ቤት መጥተዋል ከዛ በኋላ እኔ ንሳ ልጆች አብዛኛው ሰንበት ትምህርት ቤት ተማሪ ናቸው ልጆቻቸው እና በሚገባቸውና በሚፈልጉት መንገድ ለነሱ አገልግሎት ለመስጠት ወስኜ ስለገባሁበት ዘመናዊውን ትምህርት ስለተማርኩ በዛም በኩል አያያዝ እንዴት ነው የሚለውን ነገር ስለማውቅ በዚህኛው እንደውም ለኛ በጣም መንፈሳዊና ለኔም ዘላለማዊ ህይወት የሚያስገኝልኝ ጉዳይ ስለሆነ ውጤትና ዋጋ ያለው የማይጠፋብኝ ዘላለማዊ ስለሆነ ሳልቀልድ ነው በስነ ስርዓት መሰራው እንጂ አድካሚ በጣም ከመነግራችሁ በላይ ሰማይ አምላክ ነው የሚያውቀው ያው ሌላው ሊያውቅ አይችልም የኔን ያለሁበትን በጣም ከባድ የሆነ ለማገልገል በማደርገው ጥረት ያለውን ጫና ልነግር አልችልም በእንዴ ከዚህ ጋር ተያይዞ እኮ የሚደግፉ እንዳሉ ሁሉ እኮ በጣም የሚቃወሙዋል የውጭ ብቻ አለ የውጭማ በጣም ነው የሚቃወሙ የውስጥም እኮ ያልገባው ያልተረዳው ይሄ መስመር ብቻ ቤተክርስቲያንቷ እንደሚያድን ያላወቀ የንሳ ልጆች ይዞ የንሳ ልጆች ላይ መስራትና ማብዛት መጨመር በውጭ ያሉትን ማምጣት በትዕግስት እንደ ፍላጎታቸው ማገልገል ለነሱኛ አገልጋዮች እኮ ነው ክርስቶስ ወደዚህ ዓለም ሲመጣ ይሄን ያስተማረን ማንንም ክርስቶስን አላገለገለው ክርስቶስ አገልግሎ ነው ያሳየን ከነቶ እሱ ነው ካልኩኝ ከሱ ከተቀበልኩ መወደው ሆነ በዚህ ልክ ደክሜ መንገድ ወጥቻለሁ የሚል ነገር አይሰራም እንቅልፍተኝቻለሁ የሚል ነገር አይሰራም ተግቼ መስራት አለብኝ ምክንያቱም እቺኛው አጭር እድሜ ናት ያለችኝ ዘላለማዊ ህይወት ማግኘት ስለምፈልግ ማለት እኔ የኔ ክሬዲት አሁን እሱ ነው የኔ ዋጋ እሱ ነው እውነት ለመናገር በዚህ አጋጣሚ አሁን አንዳንዴ በእውነት ያው እናንተ እንድትሰሙ ትችላላችሁና 2000 ሲባል ሰው ከብር ጋር ነው ካልኩሌት የሚያደርገው አንዳንድ ምእመንም ጭምር በጣም የሚያሳዝናችሁ የኔ ንሳ ልጆች ግን በዚህ ልክ አስቡ ከሌሎቹ ጋር ሲፋለሙ ሰማሉ እንደዚህ ነው እኮ ቀሲስ ይላሉ እኔ ይሄው መሬት ላይ ያለ ነገር ደቡ እስኮ እንደምንም ማየት ይችላልላችሁ 26 ዓመት በግብርና ቢሮ ሰርቻለሁ አበልም አለኝ ደሞዝም አለኝ አሁን ደሞ አንድ ዓመት ሆኖኛል በቤተ ክርስቲያንም ይከፈለኛል ይሄ ሆኖ ግን ቤት መስራት አልቻልኩም ይታወቃል ስቱዲዮ 4x4 ያለች ስቱዲዮ ውስጥ ነው ምኖር ለኔ ፓላስ ነው ደስ ብሎኝ ነው ምኖረውና እንደው ብዙ አጋጣሚ ምእመናንም ይሄን ነገር ቢረዱ ቢቀርቡ ከሩቅ ሳይሆን ባለቤቱ ነኝ ነኝ ወደ እኔ መጥተው እንዴት ነው ቀሲስ ቢሉኝ ጥሩ ነው እና አንዳንዴ ላምባለው አለልበት አይነት ኩበት ለቀማም አይነት ነገር በርግጥ ያው ከክርስቶስ የጀመረ ስለሆነ ፈተናው ብዙም እኔ አስደነግጠኝ ምክንያቱም አላማ ስለሆነ ለመሞት ራስን እስከማዘጋጀት ስለሆነ እኛ ቃላል ነገር ናት ቀሲስ የንስሐ አባቱ ነኝ ብለው ወደርሳቸው የመጡት ልጆች ሁሉ አይደለም የሚያስተናግዱት ህይወትን ለማግኘት ፈቃደኛ የሆኑትን ለመማር የሚፈልጉትን እንጂ ከ118ቱ 117ቱ ጥንድ በቅዱስ ቁርባንና በተክሊል ነው በዚሁ በአዋሳ ባሉት ደብራት ምስጢራትን የተካፈሉት ከዚህ አንጻር ይህን ንስሐን አስቀምጬ ምስጢራቱን እንዲካፈሉ ከማድረግ አንጻር ነውና 99% ነው አሁን በንስሐ በአለፈው ዓመት ንስሐ የገቡት ማለት ነው ከአዳዲሶቹ እስካሁን 87% ንስሐ የገባ ነው በጣም የሚገርማችሁ እና ህይወት ያላቸው ገነት የሚገቡ መንግስተ ሰማያት የሚወርሱ እንጂ በስመ ኦርቶዶክስ ማን ነው ክር ብቻ አስረው በሰባቱን አጽዋማት የማይጾሙ እየበሉ የማይጸልዩ የማይሰግዱ ቤተክርስቲያናቸውን የማያውቁ በአመት አንዴ ለጥምቀትና ሌላ የሚመጣውን ምእመን አልፈልገውም ምክንያቱም ከፈለገሱ ይምጣ ምክንያቱም እኛ ካህናት ክርስቶስ የሾመና እኛን መመሪያ የሰጠን አንደኛ በጎችን ጠቦቶችን ግልገሎችን ጠብቁ ሲል ሁለ ነገር ነው በዚህ ውስጥ ያለው የመዳንን ስራ ስሩ ነው ያላወቁት ነገር ካል አሳውቋቸው ነው ምስጢራት እንዲካፈሉ አድርጓቸው ነው ኦርቶዶክሳዊ ከሆኑ ክርስቲያኖች ከሆኑ እንደ ክርስቲያን መኖር አለባቸው በክርስቲያን ስም ዝም ብሎ መኖር አይቻልም ነውና አሁን አብዛኛው ስታዩ ይቆጨኛል እኔ አሁን እውነት ለመናገር ባዝኗል አሁን ወጣቱ አብዛኛው ወጣት ትልልቅ አረጋውያን ባዝኗል ገና ነን ይያሉ ስለዚህ ይሄን ሲሪየስሊ እዚህ ላይ የምሰራ ከሆነ የሚከተለኝ አላጣም በሚል በእውነት ብዙዎችም ተከትለውኛል በተለይ አሁን በመርሃ ግብር ይሄ ወራዊ መርሃ ግብር ሁሉም ጀምሯል ሰምታችሁ እንደሆነ የነሳ ልጆች ይሄ በጣም አስደስቶኛል ሞዴል በመሆናችን ይሄ ስራ እየተሰራ ነውና የኔ የነሳ ልጆች ሞዴል እንዲሆኑ እኔም ለአራያና ሞዴል መሆን አለብኝ ለሌላው አገልጋዮች በሚል ንሳ የሚገባና የሚቆርብ ምእመናን ቁጥር እየተመናመነ እውነተኛ በህይወት ስናየው እውነተኛ ኦርቶዶክሳዊ አለው ብለን በጣም ጥርጥር ውስጥ በመንገባበት ደረጃ ላይ ስለሆነ በጅምላ ዝም ብሎ ኦርቶዶክሳዊ ነኝ የሚለውን ሁሉ ይዞ መጓዝ ሳይሆን በስነ ስርዓተኛ ጫና ፈጥረን በእንደዚህ አይነት መልኩ ምን ማራቸው ካልሆነ በስተቀር እንደው ልቅ ካደረግናቸው ሟች ነው የሚበዛው
የዓለሙ ተጽዕኖ አሁን ደግሞ በጣም ቀላል አይደለም እንደምታዩት ማለት ነው። ዓለም ኦርቶዶክስን ለማዋጥ ወይም ደግሞ ክርስትናውን ለማጥፋት እየዘመተ ያለበት ነውና እንደዚህ አይነት ትውልድ ለዚህ የተዳረገ ነው የሚሆነውና በትክክል ክርስትናቸውን አውቀው ክርስትናው ምን እንደሚጠብቅባቸው ምን እንደሚፈልግባቸው ክርስትናው ምን እንዲሆኑ ነው የሚጠብቀው የሚለውን ነገር አውቀው በስነ ስርዓት እውነተኛ ኦርቶዶክሳዊ እንዲሆኑ ከመሰብ አንጻር ነው ዝም ብሎ የስም ብቻ እንዳይሆኑና አብዛኛው የስም እየሆነ ነው እነት አንዳንዴ ያየነው ቆኖ ወደ ጥንቆላ መሄድኳል አንዳንዴ እናቶች እኮ ይነግሩኛል እኮ ክርስቲያኑ እኮ የለም እኮ አልቋል ይያሉ እኮ ቤተክርስቲያንም ይመጣል እንደገና ደግሞ ወደ ሌላ ጥንቆላ ይሄዳል ከቤተክርስቲያኑቷ መዋቅር ውጪ ያለው ጋር ይሄዳል እንደገና ደግሞ እዚህ ጋር ይመጣል እንደገና እንደዚህ አይነት ነገር የለም የነሳ ልጆችን በእውነት በተነጋግሩ ይነግሯችሁ ይችላል አንድም በምንም አይነት ምርጫ ሁለት ነው ወይ እኔ ጋር ነው ወይዛ ነው እኔ ደግሞ ማገለግለው ኢየሱስን ነው ኢየሱስ ክርስቶስን ነው በመዋቅር ውስጥ ያለቻን ኦርቶዶክሳይት ቤተክርስቲያን ነው ማገለግለው ከሐዋርያት ስትወርድ ስትዋረድ የመጣችዋን ሃይማኖት ነው ከዚህ አንፃር ቀልድ አያስፈልግም ህይወት የምታገኙት በክርስቶስ ክህነት ስለሆነ ክህነቱ የኛ ስለሆነ የክርስቶስ ስለሆነ የክህነት መበላለጥም ስለሌለ አንድ የነሳ አባት ጋር ካላችሁ ሐኪማችሁ ነው ማለት ነው እሱ ነው ሁሌ ማደጋችሁን አለማደጋችሁን በነሳ የሚፈትሽ እንጂ አንዴ ነገ ተገባና አንዴ ሌላ ጋር እንደ ቀልድ የምታደርገው ሳይሆን መሻሻልህና አለመሻሻልህን እየፈተሽኩ እያከምኩ መሄድ ስላለብኝ በምንም አይነት ከዚህ ውጪ በሚሆን ነገር አላስተናግድም በጣም አብዛኛዎቹ ከመጡት 98% አልተመለሰም ወደ ኋላ በጣም ብዙ ልጆች ናቸው ያሏቸው በሺ የሚቆጠሩ ልጆች ምናልባት ምን ያክል አባቶች በዚህ ቁጥር ደረጃ የነሳ ልጆች እንዳሏቸው አላውቅ በጣም ብዙ ቁጥር ያለው ልጅ ነው ያላቸው እስከማውቀው ድረስ እሳቸው የራሳቸው መስፈርት አላቸው ማንንም ሰው መጥቶ ሊቀጥጓን አባቱንኝ ስላለ እንደው እሺ በቃ ከዛሬ ጀምሮ ልጅ ሆናል ተብሎ አይመዘገብም የራሳቸው መስፈርት አላቸው ማንንም ሰው ያንን መስፈርት ማሟላት ካልቻለ የእሳቸው ልጅ መሆን አይችልም ያ መስፈርት ምንድነው የቤተክርስቲያን መስፈርት ነው በመሰረቱ መስፈርቱ የቤተክርስቲያን መስፈርት ነው ማንንም ሰው ንስሐ አባት የሚያስፈልገው ለምንድነው ንስሐ እንዲገባ ሌላ ትርጉም የለውም አሁን በተለምዶ ብዙ ጊዜ ያለው ሳቤ ምንድነው በጣም ብዙ ሰዎች ጋራ ብዙ ሰዎች ስል ምእመናን ጋር ማለቴ ነው ካህን ብዙ ጊዜ ተዝም ይላል ክርስትና ሲኖር ቀብር ሲኖር አባታቹ ማን ነው ስንባል ያ ጉዳይ ነው ግን ያ አይደለም አላማ ማንንም የሳቸው ልጅ ሆኖ እሳቸውን ፈልጎ አያጣቸው ከሀገረ ስብከቱ ሊቀጳጳስ ጀምሮ የሥራ ባልደረቦቻቸውና ልጆቻቸው ስለሳቸው መንፈሳዊ አገልግሎት እንዲህ ይናገራሉ። ህዝቡን ከብዙ ፈተና ከሰይጣን ባርነት ከሞት እንዲያመልጥ ህይወት እንዲያገኝ መንግስተ ሰማያት ባለቤት እንዲሆን ከወደቀበት አንስቶ ወደ ክብሩ የመለሰበት የተሰበረውን ድልድይ ህይወት ያረገበት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ከዚህ የተነሳ ነው ከዚያ ዓለሙን ዝም ብሎ መተው ስላልፈለገ ጠባቂ አድርጎ ሐዋርያትን መጀመሪያ የመረጣቸው ከዚያ እንዲያለ እዚህኛ ላይ የደረሰ እና ይሄ የመጠበቅ ከሰው የመጣ ነገር አይደለም ከሰው የመጣ ነገር አይደለም ይሄ ከእግዚአብሔር የመጣ ነው ካህኑ እግዚአብሔርና ሰውን የሚያገናኝ ትልቅ ሰማያዊ ስልጣን ነው ያለው ስልጣኑን የመረዳትና የመገንዘብ ጉዳይ ካልሆነ በስተቀር የእግዚአብሔር በረከት የሚተላለፍላችሁ በክርስቲያኖች ዘንድ የሚተላለፍ በካህኑ እንደዚሁ እግዚአብሔር ብዙ ነገሮችን ለሕዝበ እስራኤል ሲያስተላልፍ የነበረ በነቢያቱ በነ ሙሴ ነው በነ አሮን በነዚህ ነው ህዝቡን ነፃ እንዲወጣ ከግዞት ከስራት ነፃ እንዲወጣ ሂዱ እየተባሉ የሚላኩት እነዚህ የእግዚአብሔር ሰዎች ናቸው እና እግዚአብሔር የሚያስጠብቀን በካህናት ነው ዛሬ ካህን ማለት በጣም ክቡር ነገር ነው እና ክህነት ማለት ደግሞ ዝም ብሎ ማንንም ከማንንም የመጣ በመንፈስ ቅዱስ የሚሾም ሰማያዊ የሆነ ስልጣን ነው በዚያ ስልጣን ነው የምትጠበቁት ያ ደግሞ የሚታየው በእምነት ነው በእምነት ሲሆን ካህኑ ደካማ ነው ብርቱ ነው ጠንካራ ነው የሚባል በስጋ ሊደክም ይችላል ውስጡ ያለው ግን ስልጣኑ የሚደክም ነገር አለ በየስጋ ድካም ሊኖርበት ይችላል ያስተሳሰብ ድክመት ሊኖርበት ይችላል ያመለካከትም ድክመት ሊኖር ይችላል ግን ያ የተሰጠው ስልጣን ሰማያዊ ስለሆነ
በምንም ተአምር የሚወድቅም የሚደክምም ነገር አይደለም እና በዚህ መካከል እናንተን እግዚአብሔር በዚህ ዘመን ካሉ ካህናት አንዱ ደግሞ በዚህ በሐዋሳችን ሊቀጥጓን አዚስ ደረጀ የነሳ አጠባበቅ የነን ዘመኑን ያዋጀበ መሆኑ ሁላችንም ደስ ብሎን እናመሰግናቸዋለን። አሁንም እንኳን ደስ ያለን ቤተርሲያን በሚሰጡት አገልግሎት በተለይም ደግሞ የነሳ አባት በመሆን ምእመናንን በሰፊው ያገለግሉ ያሉ አባት ናቸው። ቤተርሲያኒቱን በክህነት አገልግሎት ያገለግላሉ። ቤተርሲያኑን እምነት ተከታዮች ደግሞ በነሳ አባትነት መንጋውን በመጠበቅ ያገለግሉ ያሉ ትጉህና ለመንጋው ትኩረት ሰጥተው የረኝነት ስራቸውን የሚወጡ ታላቅ ታታሪ ካህን ናቸው። እንግዲህ እኚህ ካህን ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ የሰጠውን በዚህ በዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ላይ ያለውን ኃይለ ቃል በመከተል ቅዱስ ጴጥሮስን ጌታችን ተወደኛለህን ብሎ የረኝነት ኃላፊነት ነው የሰጠው። ግልገሎችን አሰማራ፣ ጠቦቶችን ጠብቅ፣ እንዲሁም ደግሞ በጎችን አሰማራ ብሎ የሰጠውን ኃላፊነት እሳቸውም ይህንን አሰረ ፍኖት በመከተል በእሳቸው ስር የሚገኙ ኦርቶዶክሳውያን የንሳ ልጆቻቸውን ወንጌል በማስተማር እየተዘዋወሩ በየቤታቸው በመጠየቅ ንሳ በመስጠት ወደ ስጋው ደግሞ በማቅረብ በእውነት ምሳሌና አርአያ የሚሆኑ ታላቅ ትጉህ ካህን ናቸው። ከዚህ አንጻር እኚህ ካህን ቤተክርስቲያን የሚመጡትን ብቻ ሳይሆን በነሳ ልጅነት የሚይዙትና የሚያገለግሉት ቤታቸው ድረስ በመሄድ ከቤተሰቦቻቸው ጋራ ወንጌል ያስተምራሉ። ስለ እምነታቸው እንዲገነዘቡ እንዲያውቁ ያደርጋሉ። በዚህም ብዙ ሰዎች በአገልግሎታቸው ይማረካሉ። በተመሳሳይ ሌሎችም እንደዚሁ የእረኝነት ስራቸውን ኃላፊነታቸውን የሚወጡ ካህናት አሉ በየአጥቢያው። በተመሳሳይ ደግሞ የእረኝነት ስራው ላይ ትኩረት የማያደርጉም በተመሳሳይ ይኖራሉ እና ለነዛ ጥሩ ምሳሌ ለመሆን የሚችሉ ኃላፊነታቸውን በአግባቡ የሚወጡ አገልጋይ ናቸው። እነዚህ የነሳ ልጆቻቸው የቤት ለቤት ከሚሰጡት አገልግሎት ባሻገር ቤተክርስቲያን በመሰብሰብ በቤተክርስቲያንም አገልግሎት ይሰጧቸዋል። እንዲሁም ደግሞ አመታዊ ራሱ የነሳ ልጆቻቸው የሚገናኙበት አመታዊ መርሃ ግብር በመቅረጽ እርስ በርስ እንዲተዋወቁ ቤተክርስቲያናቸውን እንዲደግፉ ስለ እምነታቸው በቂ ግንዛቤ እንዲኖራቸው በርትተው የሚሰሩ አገልጋይ ስለሆኑ በእውነት ሌሎች አገልጋዮችም የእነሳቸውን ምሳሌ እና አርአያ በመከተል ልጆቻቸውን ሊጠብቁ ሊያስተምሩ ይገባል። ሊቀ ትጉሃን ቀሲስ ደረጀ በእውነት በጣም ረጅም ዘመን አብረን ያገለገልን እንግዲህ እንደ ክህነት አባቴ እንደ ወዳጅ ደግሞ ወንድሜ ናቸው። ሊቀ ትጉሃን ቀሲስ ደረጀ በእውነት ቤተክርስቲያን ካፈራቻቸው ልጆች በተለይም ደግሞ እንደ ቤተክርስቲያን አገልግሎት ከክህነት አገልግሎት ጋር በዘመናዊውም ትልቁን ደረጃ ይዘው በመንግስት የስራ ኃላፊነት እየመሩ የሚገኙ በአገልግሎት ሂደት በተለይ በማኅበረ ቅዱሳን ሐዋሳ ማዕከል በነበርንበት የአገልግሎት ጊዜ በስፋት አውቃቸዋለሁ። በአገልግሎታቸውም ጋር ተያይዞ በዋናነት አገልግሎት ከህይወት ጋር በተለይ ከትህትና፣ ከታዛዥነት፣ ከቅንነት ጋራ የተላበሰ ጸጋ ያላቸው አባት ናቸው። እንደ ሀገርም እንደ ቤተክርስቲያንም አርአያና ምሳሌ በመሆን ትልቅ ፍሬ ያፈሩ አባት ናቸው። በተለይ በሐዋሳ ከተማ ካሉ የክህነት አባቶች በተለይ በንስሐ አባትነት ዘርፍ እየሰሩ ያሉት ስራ አስደናቂ ነው። ስንት ልጆች ንስሐ ገብተዋል? ንስሐ ከገቡት ውስጥ ለስጋ ወደሙት የበቁ ስንት ናቸው? ይሄ ያላቸው የመረጃ አያያዝ፣ ክትትል፣ ቁጥጥር ይሄ ብቻም አይደለም። በጣም በሚያስገርም ሁኔታ የንስሐ ልጆቻቸው ላይ የሚደርሱበት መንገድ በራሱ የሚያስደንቅ በተለይ በሐዘን በደስታ
قوامي دمو يغارا مرحا قبر بمزرغات بغاب الشاهوت بمام ماكر كنياتهم يكنت عقل قلوت يهكم من عقل قلوت فتالي كاهن مالت حاكيم بوانا الناس عند النزي هالو وطيتا ما يوان عباتو تشاشي لليلوش عباتو تشارعانا مسالينا عشو باتك على بافر روتفري مالت يهي دقمو وند لما ناقر بتالي بيتك سيان بزيما لكو بتمرانورو حاقرنم تولدنم يما تبك يما الشاقر تلك مساريانو مالت يتشالا እንግዲህ አንድ ሊቀ ትጉሃን ቀሲስ ደረጀን ከሰሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት አባቶች ማለት ነው። ንስሐ አባት በንስሐ አባትነት አገልግሎቱ በዚህ መንገድ ቢመራ ምን ያህል ቤተክርስቲያን ሀገርን ማትረፍ እንደምትችል ማሳያ ነው። ምሰጠኝ ብዬ ነው የንስሐ አባት የሚይዘው ናሳቸውን ንስሐ እየሰጡ አገኘዋቸው ቤተክርስቲያን ውስጥ አባ የነሳ አባት ይሁንኛል ወይ ይሄ ቀርቤ ጠየኳቸው። በዛን ሰዓት ላይ መርፍ የእኔ መሰጥሽን ታሟያለሽ መስፈርቴን ታሟያለሽ ብለው ነው የጠየቁኝ። በዛን ሰዓት ከቻልኩኝ አልኳቸው ከቻልኩኝ ነው ያልኳቸው። በቃ እኔ መሰጥሽን እኔ በየወሩ አስተምራለሁ ትጉ ልጅ ነው የምፈልገው ትጉ ልጅ እንድትሆኝልኝ ነው የምፈልገው ንስሐ ገብተሻል አሉኝ። አይ ንስሐ እገባለሁኝ አልኳቸው። በቃ ከምጠብቀው በላይ ነው አባት ያገኘኋቸው። ልጆቼ ወደ ቤተ ክርስቲያን ቀርበዋል። የሰንበት ተማሪ ናቸው። ሰንበት ትምህርት ቤት ይማራሉ። ቤተ ክርስቲያን ያገለግላሉ። አሁን ሁለቱ ልጆቼ ወንዶቹ ማሲንቆ እየተማሩ ናቸው። ሴቷ በገና እየተማረች ነው። ቁጭ ሲሉ እንኳን ስለ ቤተ ክርስቲያን ነው የሚያወሩት። እና እግዚአብሔር ይመስገን ከሊቀ ትጉሃን ጋራ ግንኙነት የጀመርኩት ወደ 6 አመት አካባቢ ነው። እንግዲህ በዚህ 6 አመት ውስጥ ሁሉ ያው ከሳቸው ጋራ አብሬ ነኝ ማለት ነው። እግዚአብሔር ጥሩ አባት ነው የሰጠኝ። ልጆቻቸውን የሚከታተሉ ለልጆቻቸው ትኩረት የሚሰጡ እና እንደው ዝም ብሎ የነሳ አባትና የነሳ ልጅ በሚባለው መንገድ ሳይሆን በደንብ በስነ ስርዓት ስርዓቱን ጠብቀው ልጆቻቸውን የሚይዙ አባት ናቸውና የሳቸው ልጅ በመሆኔም ደስ የሚለኛል። እግዚአብሔርን በዚያ አመሰግናለሁ። በአስሩ አመት ጉዟቸው ውስጥ ብዙ ነገሮች አልፈዋል። አስሩን አመት ሳሳለፍ በደስታ ነው ያሳለፍኩት። ድካም ቢኖርም አይሰማኝም። ምክንያቱም ውጤት ያከማቸው ነው። በሰማያዊ ሀገሬ ላይ ቤት እየገነባሁ ነው። በየጊዜው እየጨመረ እንደሄደ ስለማስብ ያ መከራዬ ያ ድካም ያ ልፋት ያ መውጣት መግባት ያ መሰደብ ያ መተቸት ያ መናቅ እነዚህ ነገሮች ሁሉ እንግዲህ ሰይጣን ቀደም ያልኳችሁ ይሄ ነው የሚሰራውን ሰው ነው የሚፈታተነውና በዚህ ልክ ይሄን ወደ ኋላ ለመመለስ የሚያደርገው ጥረት ነው። እግዚአብሔር ደግሞ አስመልጦኛል። ወደፊትም አምላክ አለና በዚህ አጋጣሚ በእውነት እንደዚህ አይነት ነገሮች መኖራቸውንም እቺ ነገር ሳልናገር አላልፍም በሚል ነው። ቀተ ጉሃን ቀሲስ ደረጃ የሚደቅሱ እስካሁን ካለው ያገልግሎት ዘመኔ በመነሳት ለሌሎች አባቶች ያለኝ መልእክት ይሄ ነው አድርሱልኝ ብለውናል። እኔ እንግዲህ አሁን ስታሰሉት 53 አመቴ ነው። 43 አመት ከሰንበት ትምህርት ቤት ጀምሮ እስከ ቅስናው ድረስ በአገልግሎት ነው ያለው። ምንም የተናወጠ ነገር የለም። እየገፋውበት እየጨመረ እንጂ ወደ ኋላ የተመለሰ ነገር የለም። በኔ ግምገማ ማለት ሌሎችም በሚገመግሙት ደረጃ ያው መሬት ላይ ያለ የሚታይ ነገር ስለሆነ ነው። በየቀኑ እያደገ የሚሄድ ነው። ምክንያቱም ስራውን የሚሰራው ቀደም እንዳልኳችሁ እግዚአብሔር ነው። ከዚህ አንጻር አባቶች በእውነት አገልግሎታቸውን ሳይነቁ ልዩ ልዩ አገልግሎት ነው ያለው። አሁን ይሄ የኔ ጸጋ ከሆነ ሌላው ደግሞ ሌላ ጸጋ ነው የሚኖር። በእኔው ልክ ደግሞ ምእመናን የመሰብሰብ ጸጋ ያላቸው ሰዎች አሉ። ይህን ጸጋቸውን ተጠቅመው መስራት አለባቸው። በተቻለ መጠን ባይሰላችሁ። እውነት ነው የኑሮ ነገር ችግር ነው እና አንዳንዴ እሰማለሁ እኔ ምን የሌላውን ችግር እየሰማው እንደገና የሚሰቃየው የራሴ መቻነሰኝ ነው የሚለዋል። አይደለም አይደለም። ካህን ሲኮን የሌላውን ከባት ያበሳኩ የሌላውን ስንት አይነት እኮ ንስሐ ሲገቡ ስንት ሚስጥር አለ መሰላችሁ።
ميس دنگت قواله ما دنگت إلا بتمكان يكرسوس كنتنا سلزي كنتو تلق سلونا سلطانو تلق سلونا كمدراوين بالي سلطانات بلاي سلونا بزالك نو راساتشون أزغايتو مسراتي اللباتشو اندامي چال كني ممارنو إيه زنبلو قدماهون دالكواتشو با كمبيتر لاي يسفره با قدم بالكواتشو مسغب لاي يهال ما نمسو لا يميشل اونتانو إني هنا هل كسر راو الناسو بيانس بتنشو من يسر راهنو بقول كساتشو من دنو لوس دي ميشلو سنتو بازنو سنتو نسين سالي جو چيناو قاتشوالو سنتو نس ملس قاتشو عندان دي ميقول لن نگر كال بقولت ما مار يسفل لغا أهون اند زمانو نو مهدي اللبن زمانو يك أدمن أهون مئمانو كنيا يبلتن بمن فسايو قات أبونا لوكاس بزي أغاتامي አባታችን እኔ 86 ዓመተ ምህረት ነው እዚ ኮሌጅ የገባሁትና በዛን ጊዜ ነበርውና አባታችን አቡነ ሉቃስ አሁን መምር አይለ ስላሴ ነበር የሚባሉትና በዛን ሰዓት እንኳን ይሄን ነው የሚናገሩት የውጭ ሀገሩን ሲያነሱ ጎትተው ካህኑ ነው ያወጡበት አንተ ለምን እንደምትመራን በምን በልጠህ ነው አንተ የምትመራን እና ስለዚህ አፕዴት ማድረግ በጣም ያስፈልጋል ዕውቀት ከዘመኑ ጋር መሄድ ያስፈልጋል ዘመናዊውንም መማር ያስፈልጋል መንፈሳዊን ማጠናከሩ መሄድ ያስፈልጋል የነሳ አባትን እስከተባለ ጊዜ ድረስ ያንን መመጠን ያስፈልጋል አሁን ያንዳንዱ ችግር ያንን መመጠን በዛ ደረጃ ላይ መሆን ስላቃታቸው ተስፋ እየቆረጡና በቃ ሰዎች እንዳይጠጓቸው የሚፈልጉ ሰዎች አሉና ተደብቆ መኖር የሚፈልጓሉ ይሄ ደግሞ ተደብቀን እንድንኖር የሚያደርገን አይደለም ከነቱ ፍለፊት የምትጋለጥበት ነው ለበጎች እስከ መሞት ድረስ ገፍተ የምትሄድበትና እንደምንደኛ ሳይሆን በእውነት በጎችን ስትመራ ብዙ ነገር እንደሚገጥም ስለሚታወቅ ያንን ነገር ከማድረግ አንፃር በፍጹም እነሱ ስራ የሚሰሩ ከሆነ መሳሪያ ከሆኑ በትክክል ልቦናቸው ቅን ከሆነ ንጹህ ከሆነ ለመስራት ወስነው ቆርጠው ከሆነ ሌላ ነገር ካልሆነ አላም ፍላጎቱ ሌላ ነገር ካልሆነ ሌላም ነገር እኮ ይገኛል በእውነት ምእመናችን እኮ በጣም ደግ ምእመን በሰራንለት ልክ ነው የሚመልስልን እኔ እኮ ያየሁ እኮ ነው ልጆቼ መሆናቸው እኔ ቤተሰብ ዲስ ጋር ቤተሰብ እኮ ረስቻለሁ የኔ ቤተሰቦቻውም እመናናቸው ከዚህ አንፃር እኮ ያ አገልጋይ በከንቱ አይደለም የሚደክመው በዚህ በቁሳዊውም ዓለም ቢሆን ተጠቃሚ ስለሆነ መስራት አለበት የሚጠቀም ሰው ደግሞ ጥቅም የሚያገኝ ሰው እኮ መስራት አለበት እንዲሁ ቁጭ ብሎ መጠቀም አይቻልምና እኔ በእውነት ብዙ አይነት ችግር ይዘው ነው የሚወጡት እመናን የደስታ አለ የሐዘን አለ ብዙ ነው እኔ አሁን ዝርዝሬ ማልጨርሰው እናንተ የምታውቁትና ያን ሁሉ ማስተናገድ ካልቻል በስተቀር ጥለውን ነው የሚሄዱት ጥለውን ከሄዱን ደግሞ ችግር ነው ማለት ነው ስለዚህ ቆም ብለን ማሰብ ያስፈልጋል